የትንቢት ቃል በሚል ርዕስ እናገራለሁ። እግዚአብሔር አምላክ የሰጠኝ መልእክት ነው። እግዚአብሔር ቃል ሲናገር ከቃልም የጸና የትንቢት ቃል አለን ይላል። እኔ ስለ ቃል ከመናገሪ በፊት እግዚአብሔር አምላክ የሚኖረው በቃል ዓለም ነው። የሚታየው ነገር የመጣው ከቃል ዓለም ነው። የሚነገር ቃል ዓለም ነው የመጣው። እግዚአብሔር አምላክ እንዴት እንደሚሰራ ልንገራችሁ። በዚህ አካላዊ ዓለም የምታስቡትን ነገር በመንካት ነው የምትፈጽሙት። የምታስቡትን ነገር በማድረግ ነው ገልጣችሁ የምታሳዩት። ይሄ ፍጥረታዊ ዓለም አሰራር ነው። በማድረግ የምትፈጽሙትንም በማድረግ የምትገልጡትንም ነገር አንድ ጊዜ ሉዝ ካረጋችሁት ሪፕሌስ የማይደረጉ የማይመለሱ ብዙ ነገሮች አሉ። ይሄ በሰው ዓለም ነው፣ በፍጥረታዊ ዓለም ነው። እግዚአብሔር አምላክ ግን በዚህ መንፈስ ዓለም ሲኖር የሚኖረው በቃል ለምሳሌ ይህን ቀና ብለን የምናየውን ሰማይ ለማቆም እግዚአብሔር የትኛውንም ኢንቨስትመንት አልተጠቀመም። እግዚአብሔር ያደረገው ምንድን ነው? ይሁን አለ፣ ሆነ። አንድ ሰው መንፈሳዊ ነገር ገባኝ የሚል ሰው፣ መንፈሳዊ ነገር ተረድቻለሁ የሚል ሰው ነገሮችን ከሂደት አንጻር ምድራዊ ዓለም ላይ ካለው ልምምድ አንጻር በመንካት በመጨበጥ ብቻ የሚያስብ ከሆነ ሰውየው መንፈሳዊ ነገር አልገባም። መንፈሳዊ ነገር በማድረግ በመጨበጥ በሚደረግ ነገር ሳይሆን መንፈሳዊ ነገር መንፈስ ከሆነው ዓለም በሚመጣ ዲቫይን ወርድ ወይም መለኮታዊ ቃል የሚፈጸም ትልቅ እውነት ነው። አንድ ሰው አደገ የሚባለው በቃል መኖር ሲጀምር። አንድ መንፈሳዊ ሰው አደገ፣ መንፈሳዊ ነገሩ በረታ፣ ጠነከረ ሲባል ሞር ከናቹራል ዓለም እየተላቀቀ መንፈስ ዓለም ኦፕሬት ወደሚደረግበት ወይም ወደሚሰራበት ነገር ሰውየው ሲያድግ ሰውየው አድጓልና የእግዚአብሔር ቃል በመንፈስ ዓለም ላይ ትልቅ ቦታ እንዳለው የምታዩት ሰው ገና ከሚናገረው ከሚያወጣው ቃል በፊት የሚያስበው እንዲጠነቀቅ ይናገራል። ለዚህ ነው በመኝታው ላይ ሆኖ በደልን ለሚያስብ ወዮለት፣ ሲነጋ ምን ይለዋል? ይፈጽመዋል። ሲያስብ ነው ወዮለት የተባለ። ስለ ቃል ስንናገር ስለ ሶስት ዓለም እንናገራለን። በግሪክኛውም በሂብሩም እግዚአብሔር አምላክ በቀጥታ እዚህ ጋር ስናነበው የምናነበው ቃል ሎጎስ ይባላል። የተጻፈ ቃል በእንግሊዝኛው ዘ ሪትን ወርድ የሚባለው የተጻፈ ቃል ስለ አንድ ስቶሪ ወይም ደግሞ ከ2000 ዓመት በፊት ስለነበረ አንድ የእግዚአብሔር እውነት በአንድ ጊዜ በአንድ ወቅት ስለተከሰተ ስለሆነ ነገር እናገራለን። እሱ ሎጎስ ደግሞ በሆነ ዓመት የተከሰተውን ነገር እግዚአብሔር አምላክ አሁን ለሚሆነው ነገር ወይም በሕይወት ላይ ለሚፈጠረው ነገር እንደ ሬቬሌሽን ውስጡ የተሰወረውን እግዚአብሔር በዛ ጊዜ እንዳደረገው አይነት እውነት ሰውሮ የነበረውን ነገር ላንተ በመንፈስ ቅዱስ አማካኝነት ሲገልጥልህ ይሄ ቃል ሬማ ሆነ ወይም ተገለጠ እንላል። ሶስተኛው ደግሞ በሚያስፈልግሽ ጊዜ በሚያስፈልግ ጊዜ ከሰማይ የሚመጣ አፕዴትድ ወርድም ይባላል። በዛ ሰዓት እናንተ የታያስክበት ነገር ውስጥ መውጣት ካለብህ የምትወጣበት ቃል አለ። እሱ ምን ይባላል? ሳላክ ይባላል። ሶስት አይነት ቃል ነው። ሳላክ ማለት አፕዴትድ ወርድ፣ የአሁን ቃል ማለት አሁን አሁን በዚህ ሰዓት አንተ ያለብህ በሽታ፣ አንቺ ያለብሽ እስራት፣ አንተ ያለብህ ጥያቄ፣ አንቺ ያለብሽ የተዘጋ ነገር የሚከፈትበት የትንቢት ቃል ሲመጣ እሱ ሳላክ ይባላል። የሳላክ ማለት ሰብሮ ፈንቅሎ መውጣት ማለት ነው። ሃይማኖት የሚያውቀው ሎጎስ ወርድ ነው። ታሪክ ነው የሚነግረን። ብዙ ሰዎች በታሪክ ታስረዋል። ብዙ ሰዎች ታሪክ እየሰሙ አሉ። አየ እስከ ዛሬ ድረስ በጥቅስ የተቀመጡ ተረት እየሰሙ ስለነ ጳውሎስ ታሪክ የሰሙ ጥሩ ነው ማወቅ። ግን እሱ ሰዎችን በመንፈስ የሚረዳ አይደለም። ምክንያቱም ሎጎስ ነው፣ የተጻፈ ቃል። እግዚአብሔር አምላክ የወጣውን ሳይሆን መጀመሪያ ምን ያያል? ውስጥ ያለውን ያያል። በእግዚአብሔር ፊት ጭምትነት ያለበትን መልካም የሆነውን በጎ የሆነውን ይህን ሁሉ ምን ብሎ አስቡ። ስናስብ እንኳን ገደብ ተሰጥቷል። በዚህ ሀሳብ ልክ ደግሞ የገባውን እውነት ደግሞ እናወጣዋለን። ያ ነገር ደግሞ ይፈጠራል።